እሺ እንኳን ደህና መጣችሁ። በዚህኛው ቪዲዮ ደግሞ ቱቶሪያል የምናየው USSD እንዴት ለራሳችን እንጠቀምበታለን። የራሳችንን አንድ ፕሮጀክት ዲዛይን እናደርግና ያንን ፕሮጀክት እንዴት አድርገን ወደ USSD ኮንቨርት እናደርገዋለን የሚለውን አርኪቴክቸሩን ነው እዚህኛው አፕሊኬሽን ቱቶሪያል ላይ ዲዛይን የምናደርገው። ቀጣይ ተከታታይ ቪዲዮዎች ላይ ደግሞ አክቹአሊ በኮዱን በሲሻርፕ ጽፈነው ቴስት እናደርገዋለን ማለት ነው። እዚህ ምንድነው አሁን የምንሰራው ኒውስ ማኔጅመንት ነው የምንሰራው, which means አንድ ሰው let's say የሆነ ኤግዛምፕል ምሳሌ 8 ቢሆን የኛ ቁጥር I don't know ይሄ ቁጥር ተይዟል አልተያዘም አላውቅም ዝም ብሎ ለምሳሌ ነው ያነሳሁት። እንደዚህ ብሎ አንድ ሰው ወደ ሲደውል ያው እንዴት ነው የሚያልፈው የሚለው በቴሌ ጌትዌይ አድርጎ ወደኛ ሰርቪስ ነው የሚመጣው የሚለውን አርኪቴክቸሩን ተነጋግረናል። ስለዚህ አሁን ቴሌን እዚህ ጋር መሃል ላይ ማስገባት አያስፈልገንም። በውስጥ ታዋቂነት አለ ማለት ነው። ዳታውን ጥያቄውን ከዩዘር የሚመጣውንም ሪኩዌስት የኛንም ሪስፖንስ መሐከል ላይ ተነል የሚያደርገው ወይ የሚያስተላልፈው ቴሌ ነው። ስለዚህ እሱ አለ በሚለው አሰምፕሽን እንሂድ። ስለዚህ 888 ብሎ ሲደውል ወደኛ ምንድነው እኛ የምንሰጠው? አንደኛ የስፖርት ዜና ነው ወይ የምትፈልገው? ሁለተኛ ሙቪ ዜና ነው ወይ የምትፈልገው? ሶስተኛ የሚውዚክ ዜና ነው ወይ የምትፈልገው የሚለውን ኦፕሽን እንሰጠዋለን። ስለዚህ ልክ ከዚህ ውስጥ ለምሳሌ ሙቪ ነው የምፈልገው ብሎ ሁለትን ሲያስገባልን ኦኬ ሁለት ደግሞ ከመጣ ብለን ሙቪ ከሆነ የመረጠው ቀን አስገባ እንለዋለን። የመቼ ዜና ነው የሚፈልገው? ኦኬ ስለዚህ ቀን ሲያስገባልኝ ደግሞ ለምሳሌ 02 እሺ ምሳሌ 10 2 እሺ 10 ብሎ የሆነ ቀን ያስገባል። ይሄንን ቀን ሲያስገባልኝ እኔ ምን አደርጋለሁ? በዚህ ቀን ያሉትን ማለት ያው እንትናችን ማለት ነው አፕሊኬሽናችን ምን ያደርጋል? በዚህ ቀን የተመዘገቡ የሙቪ ኒውሶችን ፊልተር አድርጎ ከዳታቤዛችን ላይ ማለት ነው ኦፍ ኮርስ ፊልተር አድርጎ ታይትሎቹን እዚህ ጋር ያሳየዋል ማለት ነው። ለምሳሌ ያሉን ታይትሎች አይዲ ለምሳሌ ከዳታቤዝ ላይ ሲያመጣ አይዲ 2 እንደዚህ የሚባል አይዲ 3 እንደዚህ የሚባል ያለ ታይትሉን የኒውስ ታይትሉን ያሳየዋል ማለት ነው ለዩዘሩ። እነዚህን ታይትሎች ካየ በኋላ ዩዘሩ ደግሞ አንድ የመጨረሻ ስቴፕ አለ። ኤግዛክትሊ ማየት የሚፈልገውን ታይትል ደግሞ ይመርጣል። ስለዚህ ለምሳሌ አይዲ 2 ነው ማየት የምፈልገው ካለ እዚህ ጋር 2ን መረጠ ማለት ነው። ይሄንን ሁሉ ፕሮሰስ ስንሄድ ግን ሪኩዌስቱ ኮንካትኔትድ እየሆነ እየተጨማመረ ነው የሚመጣው። ይሄ ማለት ለምሳሌ የመጨረሻውን 2 ሲልክልኝ ምን አይነት ሪኩዌስት ነው የሚኖረኝ? ስታር 888 ስታር ቺኛዋ 2 አለች እዚህ 2ን መርጧል ስታር ስታር ቺኛዋን ደግሞ 2 የመረጣትን ማለት ነው። ከዛ የመሰላል ምልክት እዚህ በየጊዜው ቁጥሯን ኮንካትኔት ያደርጋ አሁን 888 ተልኳል 888 ተልኳል ብሎ መጀመሪያ ያሳየኛል። እሱን ተጠቅሜ የሆነ ነገር ሪስፖንድ አደርግለታለሁ። ከዛ ውስጥ የሚመርጣትም አለች እሷን ይጨምራታል እዚህ ጋር። ከዛ በሱ መሰረት ደግሞ እንደገና ዳታ ያስገባና ደግሞ የሚቀጥለውን ደግሞ ሳስመርጠው እቺን ያስገባል ማለት ነው። ኦኬ እዚህ ጋር ዴትም ይጨመራል። ምሳሌ 02 10 2010 የምትለዋም ኮንካትኔት ትደረጋለች። ምክንያቱም እሷም ኢንፑት ነች
የሪኩዌስቱ ስትሪንግ አካል ነች። ስለዚህ የምንሰራው ይሄንን ነው። ቤዚካሊ የምንመልሰው ይሄንን ነው። አሁን ይሄንን ለመስራት የሚያስፈልገን ዳታቤዝ አለ። አሁን ይሄን ለመስራት የዳታቤዝ ዲዛይናችን እንዴት ነው የሚሆነው? ምሳሌ በመጀመሪያ ደረጃ ኒውሶችን የምንመዘግብበት ቴብል ያስፈልገናል። ስለዚህ ቴብላችን ምን ይይዛል? ሁልጊዜም አይዲ ይኖረዋል። ታይትል ማሳየት ስላለብን ታይትል ይኖረዋል። ከዛስ ታይፕ ይኖረዋል። ታይፕ ማለት የስፖርት ነው፣ የሙዚቃ ነው፣ የሙቪ ነው የሚለውን ለመለየት ማለት ነው። ከዚህ ከታይፑ በኋላ ዲስክሪፕሽን እናሳያለን። እዚህ ጋር በተጨማሪ ዴት ይኖረዋል። ኒውስ የተመዘገበበት ዴት ወይም ሀፕን ያደረገበት ሊሆን ይችላል እንደ ፍላጎታችሁ። ይሄ ማለት አንድ ኒውስ ሲመዘገብ እነዚህን መስፈርቶች ወይም እነዚህን ዳታዎች ይዞ መመዝገብ አለበት። ለምን? ሰውየው በእነዚህ ነገሮች ወይም ተጠቃሚው በእነዚህ ነገሮች ፊልተር ማድረግ ስለሚፈልግ መጀመሪያ ታይፑን ይመርጣል። ስለዚህ በዛ ታይፕ ያሉትን ዜናዎች ፊልተር አደርጋለሁ። ከዛ ደግሞ ቀን ያስገባል። ስለዚህ በዛ ታይፕ እና በዛ ቀን ያሉትን ፊልተር አደርጋለሁ። ከዛ እነሱን ፊልተር አድርጌ ታይትል አሳየዋለሁ። ታይትል እና አይዲውን አሳየዋለሁ። ከዛ አይዲውን ሲመርጥልኝ ምን አደርጋለሁ? ለዚህ ታይፕ በዚህ ቀን ያለችዋን እቺን አይዲ አምጣ ትለዋለሁ። ከዛ በሷ አይዲ ያለችዋን የዜናውን ዲስክሪፕሽን እናሳየዋለን ማለት ነው። ኦኬ። ስለዚህ ዋናው ቴብላችን ይሄ ነው። ከዚህ በተጨማሪ ሁለተኛ ቴብል ደግሞ ያስፈልገናል። ሁለተኛው ቴብላችን ደግሞ ሪኩዌስቶችን ትሬስ የምናደርግበት ነው። ሪኩዌስቶችን ትሬስ የምናደርግበት ነው። ምን ያህል ሰው ሪኩዌስት አደረገ፣ ምን ያህሉንስ አስተናገድን፣ ምን ያህሉ ጀምሮ ምን ያህሉ ጨረሰ። ለምሳሌ አንዳንድ ሰው 888 ያልናትን ቁጥር ይደውላል። ከዛ የሙዚቃ ዜና ነው የምፈልገው ይላል። እሱን ይመርጣል። ከዛ በኋላ ቀን አስገባ እንለዋለን። ቀን ያስገባል። ከዛ ታይትሎችን ያያል። ታይትሎችን ካየ በኋላ ከነዛ ታይትሎች ውስጥ አንደኛውን መርጦ ሙሉ ዜናውን ካነበበ ፕሮሰሱ ኮምፕሊትድ ሆኗል ማለት ነው። ግን በእነዚህ ሂደቶች ውስጥ አንደኛው ቦታ ላይ ቢያቋርጥ ኮምፕሊትድ ሳይሆን ሪኩዌስት ተቋረጠ ማለት ነው። ከሆነ ታይም በኋላ ታይም አውት ያደርጋል ሴሽኑ። ስለዚህ ሰውየው ድጋሚ መጠየቅ ከፈለገ እንደ አዲስ ነው የሚጠይቀው፣ ወይም ፕሮሰሱን መቀጠል ከፈለገ እንደ አዲስ ነው የሚጀምረው ማለት ነው። ስለዚህ ምን ያህሎቹ ጥያቄዎች ኮምፕሊትድ ሆኑ፣ ምን ያህሎቹ ደግሞ ተጀምረው ተቋረጡ፣ የትኛው ስቴፕ ላይ ተቋረጡ የሚለውን ማወቅ የምንፈልግ ከሆነ ይጠቅመናል ይሄኛው ሎግ መያዛችን ማለት ነው። ይሄ የኳሊቲያችንንም እና የዩዘራችንንም ማካሄድ ማወቅ እንችላለን። ምን ይኖረናል? እዚህ ጋር አይዲ ሴሽን ስላለን ሴሽን አይዲ፣ ይሄ ሰርቪስ ኮድ ቁጥራችን ነች። መልቲፕል ሰርቪስ ኮዶችን ራን ማድረግ የምናረግ ከሆነ ኮምፕሊት ለማድረግ ነው። ከዛ ቴክስት አለች። እቺ ቴክስት ማለት ሪኩዌስት ስትሪንጋችን ማለት ነው። ስለዚህ በማንኛውም ሰዓት ሲላክ ኮንካትኔትድ ሆና ትመጣለች ያልናትን ቴክስት እዚህ ጋር እናስቀምጣታለን። ከዛ ሪኩዌስት ስታርት ዴት እና ታይም አለኝ። ኮምፕሊትድ ዴት ታይም ደግሞ አለኝ። ኦኬ። እነዚህ እንደ ኦዲት የሚይዛቸው ናቸው። ሪኩዌስቶቼ ምን ያህሎቹ ሰክሰስፉል ነበሩ፣ ምን ያህል ተጠቃሚ አግኝቼ ነበር የሚለውን ለማወቅ የምጠቀምበት ዳታ ነው። ይሄኛው ደግሞ ዋናው ተጠቃሚያችንን የምናስተናግድበት ቴብላችን ነው ማለት ነው። አፕሊኬሽናችንን አርኪቴክቸሩን ስንሰራው እንደዚህ ነው የምንሰራው። ስለዚህ ከዚህ ቀጥሎ አክቹአሊ ዳታቤዙን ኤስኩኤል ሰርቨር ላይ ዲዛይን እናደርገዋለን። ፕሮሰስ የሚያደርገውን ኮድ ደግሞ በሲ ሻርፕ እንሰራዋለን ማለት ነው። ለዚህኛው ይበቃናል። እናመሰግናለን።
ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን